በጣና ሐይቅ ላይ የተከሰተውን እንቦጭ የማስወገድ ሀገራዊ ዘመቻው ስኬታማ እንዲሆን ሁሉም ኢትዮጵያዊ ትብብር እንዲያደርግ ለማስወገድ የኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ጥሪ ያቀረቡ የጣና ሐይቅን በማዳን ህዝቡ የተረባረበበትን የአባይ ግድብና የጣና ብዙሃ ህይወት መታደግ አለብን ያሉት ደግሞ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ፈንታ ማንደፍሮ ናቸው። ለሰላሳ ቀናት የሚደረገው ሀገራዊ የእንቦጭ ማስወገድ ዘመቻ ተጀምሯል። ወንዳጥር መኮንን ተከታዩን ዘገባ አድርሶናል። የጣና ዳርቻ እየተመለሰ ነው የሚገኘው። የጣና ሐይቅ በእንቦጭ ከተወረረ በኋላ በብዝሃ ህይወቱ ላይ ከፍተኛ ችግር እየደረሰ እንደሆነ በተደጋጋሚ ጊዜ ሲገለጽ ነበረ። ይህንን ለማሳየት አንድ አምባዛ አሳ ትንፋሽ አጥሩት እዚህ አካባቢ ሞቶ የሚገኝ ትመለከታላችሁ ማለት ነው። የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ፋንታ ማንደፍሮ ተናገሩ። የአሁኑ የጣና ህመምና ጥሪ ዳባ በለበሰ ጆሮ ከተዘነጋ ነገ የሚተናነቀው የታላቁ ኢትዮጵያ ህዳሴ ግድብ ነው። ለዚህ ነው መሪ ቃላችን ህዳሴ ግድብ ያለ አባይ፣ አባይ ያለ ጣና፣ ጣና ደግሞ ለግድቡ ብቻ አይደለም፣ ቅርሳችን ነው፣ የእምነት ማህደራችን ነው፣ የታሪክ ማህደራችን ነው፣ የኪነ ጥበብ ማህደራችን ነው። በጣና ብዙ ተዘምሯል፣ ብዙ ተብሏል። ይህን ማህደር እንዳይፈርስ መጠበቅ የሁሉም ኢትዮጵያውያን ኃላፊነት ነው። ጣና በቅርጹና ተፋሰሳዊ ባህሪው እንዲሁም መስህባዊ ግልጋሎቱን ያለመሰሰት የኢትዮጵያና የዓለም ሆኖ ሳለ የእንቦጩን ወረራ ለዓመታት በዋናነት የአማራ ክልል ህዝብ ሲታገለው ቆይቷል። ሐይቁ በህመም ላይም ሆኖ ለህዝብ ለህዝብ ግንኙነት ያደረገው ውለታ ባይዘነጋም የፌዴራል መንግስቱ እስካሁን በአረም ማስወገዱ ላይ የደጋፊነት እንጂ የባለቤትነቱን ሚና ገፍቶት ቆይቷል። አሁን የጣና ጥሪ ሀገር አቀፍ ምላሽ አግኝቶ በ30 ቀናት ውስጥ 90% አረም ለማስወገድ የውሃ መስኖና ኤነርጂ ሚኒስቴር በባለቤትነት የ106 ሚሊዮን ብር የዘመቻ ትግበራ ጀምሯል። ሚኒስቴሩ ዶክተር ኢንጂነር ስለሺ በቀለ ባስጀመሩት ዘመቻ ላይ እንደተናገሩት አረሙን ለማስወገድ 30 ቀናቱ ማስጀመሪያ እንጂ እቅዱ የአምስት ተከታታይ ዓመታት ስራን የግድ የሚል ነው። የመጀመሪያው እንደዚህ በሰው ጉልበት በማሽን በተባበረ ክንድ ማስወገድ ነው። አስወግዶ ይህንን ቆልሎ አድርቆ አንድ ቦታ ማቃጠል ለጊዜው ያለን መፍትሄ ነው። ይሄ ፕሮሰስ ቢደረግ ደግሞ ማዳበሪያም ይሆናል፣ ለሪኒዌብል ኢነርጂ መሆን ይችላል። እነኛ እስኪመጡ ድረስ ይሄን አሁን ፊዚካሊ እናስወግደዋለን። ወደ ጥቅም መለወጥ የሚቻልበትን ቴክኖሎጂ ገና ስላላስቀመጥን ማለት ነው። ከአምስት ዓመቱ የአረም ማስወገድ ተከታታይ ትግበራ ባሻገር ጣና ላይ የተንሳፈፈውን የአረም ክፍል ከማስወገድ ባለፈ የአሁኑ ሌላ ችግር በጣና ሐይቅ የውሃ መጠን መጨመር የእንቦጭ አረሙ ወደ አጎራባች ወረዳዎች የእርሻ ማሳዎች መግባቱ ነው። ኢንጂነር ስለሺ እንዳሉት ታዲያ ይህን አረም በጥንቃቄ ማስወገድ የግድ ይላል። ተንሳፎ ሲመጣ ትልቅ ጥሩ ነገር ነው። ተንሳፎ ያለው ተንሳፎ እንዳይመለስ ወደ ሐይቁ አሁን በዚህ በአንድ ወር ውስጥ ዘመቻውንም ካምፔን የጀመርነው ለዚህ ነው። በአንድ ወር ውስጥ ሙሉ በሙሉ ተንሳፎ የመጣውን በዚህ መልክ አሁን ከፍተነዋል። አሁን እዚህ ጋር በተባበረ ክንድ ሁሉም 30ውም ቀበሌዎች ጥሪ ተደርጎላቸዋል፣ ተንቀሳቅሰዋል። በየቀበሌያቸው አኳያ ያለውን ማስወገድ ይችላሉ። ተጨማሪ ኃይል ደግሞ ከፌዴራልም ከከተሞችም እየመጣ እያገዘ ልክ እንደ ዛሬ ሁሉ እንደዚህ እየቆለሉ እያወጡ በአግባቡ ማስተናገድ ያስፈልጋል ማለት ነው። የጣና ሐይቅ በእንቦጭ መወረሩ ከተሰማበት ከ2004 ዓ.ም ጀምሮ የአካባቢው ህብረተሰብ በበርካታ ሁኔታ እየተሰባሰበ ልክ እንደዚህ እንቦጩን እየገፋ ወደ ጣና ዳረኛው አካል እያስወጣ ስንመለከት ቆይተናል። የተለያዩ ማሽኖችም በጣና ሐይቅ ዳርቻ ላይ ያለውን የእንቦጭ አረም ሲያስወግዱ ተመልክተናል፣ ሲበላሹም ሲሰሩም ማለት ነው። ይህንን የእንቦጭ አረም ለማስወገድ በአገር አቀፍ ደረጃ ንቅናቄ እየተካሄደ ይገኛል። የምትመለከቷቸው ወጣቶች ከጣና ሐይቅ ቀደም ሲል ተጸድቶ የነበረውን አሁን ደግሞ ንፋስ እንደዚህ እየመለሰ የሚገኘውን የእንቦጭ አረም እየተከታተሉ ቦይ እየከፈቱ ወደ ዳረኛው ቦታ እያወጡ የሚገኙ ናቸው።